አቶ በላይነህ ዛሬ ማልደን እርሶ ቤት የመጣ ነው ልጆን ሰብለን ለልጃችን እንደሻው አምላክ በፈቀደው መሰረት ትዳር መስርተው እንዲኖሩ እንዲሰጡንና እንዲፈቅዱልን ነው ምን ማን ብቻኛ ልጄን ያየብኝ ብዬ አልፎከ ደግሞ ዘላለም ከኔ ጋር ላትኖር ነገር ከንቱ ፍቅራ ማድረጉ አስፈልጊ አይደለም። ለመሆኑ ሰውየው ስራው ምንድነው? በምንድነው የሚያስተዳድራት? ለዚህ ስጋት አይገባውት። በቂ መተዳደሪያ ስራ አለው። በዚህ ላይ ደግሞ ብሄሩ ብሄር አደወዲያ ብሄር ብሄር በብሄር ሊያስተዳድራታው ልጅ እኔ ያልኩት ስራው ምንድነው? ተውንጂ ትላልቅ ሰዎች አይደላችሁ? ከብሄሩ አትሻሽጉት። ልጅን ሊያገባት ነው ወይስ አብራት የፖለቲካ ፓርቲ ሊመሰረት ነው? ሴት ልጅ የዚች ዓለም ማጣፈጫ ቀመም ናትና ዘሮ ከዘራችን አይ ዘር ዘር የምትለውን ነገር ትተው ልጁ ተምሯል ወይ ነው ጥያቄ? እንዴ አዎ ተምሯል። ብዙ ጊዜውን በትምህርት ነው ያሳለፈው። ለት ተቀን መጽሐፍ ላይ አቀርቅሮ ነው የሚውለው። ቀና ብሎ እንኳን ሰው አይ እሱን እንኳን ታውት ወረቀት ላይ አንገቱን ደፍቶ አቀርቅሮ የሚውል ከሆነ በየት በኩል ልጄን አየብኝ? መቼም የፍቅር መምጫው አይታወቅም። ግን ልጄን የሚያኖርበት የራሱ ቤት አለው። በሚገባ ያማረ የቤተሰቦቹ ቤት አለ። ይህማ የሱ ቤት እኮ አይደለም፣ ውርስ ጠባቂ ነው ማለት ነው። ያም ሆኖ ከምንም በላይ ፍቅር ይበልጣል። እንደ ደንቡ ነው እንጂ እኮ ያው ከልጄ ጋር በፍቅር እንደቆዩ አውቃለሁ። ጥያቄያችንን እንድትቀበሉ ስንል በአክብሮት እንጠይቃለን። የኔ ቃል ከነሱ ፍቅር አይበልጥም። ለፍቅራቸው ስል ልጄን ለልጃችሁ ለመስጠት ፍቃደኛ ሆኛለሁ። እናንተም ቤተሰቤን አክብራችሁ ስላከበራችሁኝ እናንተም ተከበሩ። እንግዲያው እንደዚህ ከፈቀዱልን የምስራችሁ እንዲያመር የሰርጉን ቀን ብንወስን አይሻልም? ለምን ሁሉን ነገር ሱሪ ባንገት አደርጉታላችሁ? ለጥር 15 ቢሆን ምን ይመስላችኋል? አረፋሱ ማለት ማን የሚበላ ቶሎ አዘጋጇ። አንተ ቀልበቢስ? እኔን ቀልበቢስ? አሁንማ ልጅ ይልድሪ ነው። ኋላስ የኔ እናቱ ጸሎት ሰምሯል። ከእንግዲህ ሽማግሌዎቹ ምስራች መጠበቅ ነው። አትጥራጥሪ ዘውድዬ፣ ድል አርገን ደግሰን ለዚህ ሰፈር ሰው ድግስ ምን ማለት እንደሆነ እናሳየዋለን። እሺ ወሬ ከጀመርክ ማቆመም የለህ። እስቲ ቤት ግባና የሰራሁትን ድርቆሽ ቆንጆ ድርቆሽ ፍርፍር አለ ግባና ብላ። ማ እኔ ያወቀነኝ አንቺን ድርቆሽ ፍርፍር ምበላው? ቀረብሃ አንተ ወገኛ የኔኔ ዘውዴን ሽሮ እየዛክ እንዳላደክ ስቀልድሽ ነው ዘውድዬ። አልተነሳም እንዴ ልጅ? ከቤቱ ይተሄዳል።
ማታ ሲያነባድሮ ተኝቷል እስካሁን ድረስ አልተነሳ በቃ ያንቺ ልጅ ሁሉ ግዜ ከንቅልፉ እንደተነሳ መልሶ መተኛ ተሆነ አይደለ ስራው አንተ ማርተኛ ሂድ ከዚህ ለቀስቀስ ወደን ዘውዴ ማግሌዎቹ ባንተ ሰርግ ዙሪያ ያዛ ተፈጥቷል አንተ እዚህ ተጋድበልኝ እንዴ ዛሬ ነው ለካሽ ማግሌዎቹ የሚሄዱት ጭራሽ ሽምግልናውንም ቀድረስተዋል ቆይ አንተ ምንድን ነው ሁሉ ሰዓት የሚያጋድም ማታ በእናት ዘመርደሮ ፍሮገር አክሮይድ የሚለውን ዲቴክቲቭ ፊክሽን ጀመረው እንዴት መሳቅ መጻፍ መሰለ አንድ መርዝ ስለተገደለ ታዋቂ ግለሰብ ነው የሚያወራ መርዝ ያስጠጣ እንዴ ምን ይሆንከ ነው አንተ ልጅ ሽማግሌዎቹ ባንተ ሽምግልና ዙሪያ ላይታች ከሰብለ ቤተሰቦች ጋር ተናንቀዋል አንተዚ መርዝ ስለተጣ ጅን ስለተጣ አረቄ ስለተጣ ምናምን ዝም ብሎ የሆነ ፍልስፍና ታወራኛል አይደል እውነት ምትገርም ሴት ናት ግን አጋታ ክርስቲ ማና ደሞሶ አጋታ ክርስቲ ማይ መጻፉ ደራሲ ነች እንዲገርም የታሪክ ፍሎ ነው ያለው መጻፉ ብታይ አይደለ ፍሎ ቆይ እንደውም ልጨርሰውና አንተም ታነባዋለህ አይ ይቅርብ አላነበውም እኔ መጻፍ ሳነ ቢያጠለው ብለኛል አላነበውም እንዴ ምን ችግር አለ ልጨርሰውና አንተም ታነባዋለህ እንደሻው ምን ሆነ ነው ለግብጃው በጣም ነው ማመሰግነው ደሞ አጋታ ክርስቲ ተዳረተውን እንደው እናያለን ምን ይያልክ ነው አንተ እኔኮ በነሊት እንደዚህ ይያለከለኩ የመጣውት ያንተ ልቦለድ አጋታ ክርስቲ ክርስቲ ምናምን እንድትለኝ አይደለም አይደል እንዴ እንዴ ሰብለ የደወለች አታነሳላትም አዎ በእናት ማታኮ በመጻፉ ተመስጨ ስልኬንም ቻርጅ አላረኩትም እንካ እንካ ሆነ አናግራት አጋታ ክርስቲ አገቷት ክርስቲ ምናምን እንካ አናግራት ዛሬ ሽማግሌዎቹ እንደሚላኩ ረስተው ነው? ሰብልዬ ይቅርታ ማታ ስልኬ ዘግቶ ነው አይመለከተኝም በጣም ይቅርታ ማታ እኮ እያነበብኩ በዛውን ቅልፍ ወስዶኝ ነው ከኔና ከመጽሐፉ ማን እንደሚበልጥ አንተ ታውቃለህ ሰብልዬ ሙች እኩል ነው ማያቸው ጭራሽ እንዴ የነገዋ ሚስትን ከጉዝ ነገር ጋር እኩል መጽሐፍት እኮ ጉዝ አይደሉም ህይወት አላቸው አሁን ለምሳሌ የፍቅር እስከ መቃብሩ በዛብና ሰብለው ኡፍ በዛብና ሰብለ ይያልካታድርክ አንዳንዴም አሳስበው ከኔ ሰብለ ይልቅ የገጸ ባህሪዋን ሰብለ ወንጌል ምትወዳት ነው የሚመስለው የማይሆነው ሰብለ ወንጌልማ የበዛብናት ጅላጅል ቀልድ ከሆነ አያስቅምሽ እንደዛ ነገር እስካሁን ስለላካችሁ ሽማግሌዎች እንኳን እንዴት ሆኖ አላልከኝ ወይስ እኔ ብቻ ነኝ የሚያገባኝ ስለጋብቻችን ግን አባትሽ ፈቀዱ እኔማ መጀመሪያም አደዋወሌ ለዛ ነበር ለማንኛውም ግን ፈቅዷል ምን እንዴት ፈቀዱ ማለቴ እንዴት ሊፈቅዱ ቻሉ አልገባኝም መፍቀድ አንበረበት እንዴ እኔ ደስ ብሎኛል ሱማኔም ደስ ብሎኛል በቃ ነገ ምሳ አንድ ላይ ነን መልካም ቀን መልካም ቀን አንተ ደግሞ ምን ሆነ ነው የምትዘጋው? ዘውድዬ ምንድነው የጨው ከጎረቤት ምትረብሸው? እንዴት አይነት የምትጣፍጥ ፍርፍር መሰለች ትንሽ ጨምሪ። ቀድም ምን ስትል ነበር? ወገኛ ቆይላ አምጣላችሁ። አይ ዘውድዬ ይሄን ፍርፍር ለምን ነው አይደለ በቃ አላገባ አንብለዚህ ቤት ውስጥ ቁጭ ብለ ያቀርባው? ይውለት ዳር ላይ ግን ፍርፍር ብቻውን አይቀርብልህም ዳቦም አለው
دابو فرفر دمو اندت اندبيت عفت لانتال نگر مادل عيدل او تدار رمو بتام درو نگر لزانو سوستي عقب تفتاو يولي لمكر تدارو سكا قبابو هلا بفزوم مستلعي جين من ساتي لبه بتشيل اقرهنم بتانا ساترون كبالل لمن مستوش عنده لب تو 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 يفر لغال كبا بيونم لا راتن يغزي بفتام لا مستن يغزي عقبالو جن مفاتات ميبال نگرال او مفاتات ميبالو نگر انداتاسو ماغبات تدارو سقبت دمو من كبار ترفو صو مادر اندقبا زل لقبا انتو اندمي ادارنا تدار تمتاتو بال لما ننو سابلا دولا نبر اباتي يوشم قلن نون فقدوال سرقوم تراس رامستيون ايادو منتين نو زودية دي ابقى على مجموطان يا مسراج الله يا مسراج الله يا سبل اباس غابچو فا مره مقاو جوزوني مدام የምስራጅ ማናት የምስራጅ ደሞ እንኳን ደስ ያለው እንደምይ ለምኑ ነው እንዴ ለምኑ ይላል እንዴ አልሰማም እንዴ ሰብላባት እኮ ፈቀዱ እኮ ለዚህ ነው ደወልከው በቃ ለሚዜነት ተዘጋጅ ደሞና ቤት ፈልጋለሁ እኮ ማታ سنገናኝ ታዲያ አይደርስም ነበር እንዴ አንተ ሰውዬ ምን ሆነ ነው እንደሸው እኮ ነው የሚያገበው በቃ ቀውጤ ነው ምናደርገው ምን ነው ደስ አላለም እንዴ ይዝጋ ሴሰኛ ድሮስ ሴሰኛ ሆነ ስለተዳር ሲወራ መች ደስ ይላል ምን አይነት ቃጭል የሆነ ሰውዬ ነው ማን ነው ያ ማን ነው አወቀም ይሉስ ነው እንደሻው ያገባል ብሎ ሀገር ይቃጠልልኝ ማለት ነው ምን ማለት ነው እንደሻው ማግባት እንደዚህ ያስፈንጥዛል እንዴ እንደሻው ያገባል አው ወይኔ ምን አይነት መጥፎ ሰው ነው ግን አግባ ብሎ ይመከረው ቀላል ትዳር ማለት እኮ ራስ ላይ ሰዓት ላፊ ማወጅ ማለት ነው ጭራሽ ብዬ በገዛ ገንዘቤ ኦዲተር ልቅጠር እንዴ አንተ ግን መቼም የምታጋዋት መስል ምን ጎደለኝ ብዬ ጭራሽ ትዳር የሚባል ማጥስ ገብቼ ዝፍቅ ልበል እንዴ አረ ዘው እንደፈለጉት ራሳቸው ይዘፈቁ አስበሽዋል ትዳር ውስጥ ብገባ ይሄ ወዚ አልቆ ገርጥጬ ማን ነው ያን አወቀ ነበር መስለው ታዲያውን ጥላህል ትይር ነው እና ታዲያ ምን ቀረኝ ጥሎሽ አንጥልልሽ መቼስ ኦ ባይሆን የሰራሽበት እክፈልሽ ይሁን ጢባራም ነገር እናትሰኝ እስቲ ደሞ ያቺ አርቲስት ጋር ደውል Do re mi fa sol la si do Do si la fa re ma do Do re fi ma sol la re do My name is Oscix This is vocal exercise አረ ኦክታቭ ላይ አይደወልም እንዴ በቃ ድንጋይ ነው የልጅ የምንም የኪነጠው ነገር የማይገባው አሁን ኦክታቭ ላይ ይደወላል ብነ ሄሎ አስቻለ አተ በመድረክ ስም ይጥራኝ ማን ነበር በመድረክ ስም አስቼክስ እንኳን ደስ ያለ ምን ታገኘ የምዘፍልበት መድረክ ተገኝቶልሃል የት ክፍለ ከተማ ተውንጂ አስቼክስ ተውንጂ እባክህ ክፍለ ከተማ ወጣ እና ምን አባታ አደረክ ተገኘትልኛል እንዳሻው ሊያገባ ነው አሙቁልኝን መስራው አንተነ
تقاكن بروم تقاكن سو تقاكن ننسنيا لين ميو انا انت ترى موسيقيا ركني اندي امقولين تلال يا وانت ميزي سلمتون غون لغون دمو امقولينو ما برت تسروال اندزين نغر بان صفافط دسيلني انا امقولين يا قزقزولين ميبال نغر ايمتشيني غبطو علار باون ياو لوندمي ميزيناتون اقبلالو تاديات تشيكس سرغولت الزفن ميالكينو نغركو كوني امقولين منامن اتبلني انا يراسي هوني كفله كتما باند يالني سوني يراسي انغطم النازي مازجاجيتي ያኔ በቃ ለወንድም ይከብረሰል በቃ ሰራለው መድረኩ ላይ አንተ ልጅ ከዛ ክፍለ ከተማ ጋር አጣበቀዋል ክፍለ ከተማውንና የክፍለ ከተማውን ባንድ ባንተ ቤት ማንጓጠጥ ነው አይደል ሰማል ኪነ ጥበብና ወሳኝ ኩነት አብሮ የሚሳለጡ ነገሮች መሆናቸውን ተረዳ ስማኝ ለማንኛውም ማታ እንደሻው ቤት እንገናኝ አዎ ትንሽ ላመሽ ይችላል አሁን እንጦጦ አካባቢ ቮካል እየሰራው ነው ያለው ለማንኛውም እንገናኛለን የእንጦጦ ጅብ ይብላ እንቶ ቶ ፓርክ መሆኑ ረሳው እንዴ? ጅቦቹ እኮ አሁን ቱሪስት ሆነው አሉ። ዶሬሚ ፋሶ ላ ሲ ዶ ፋሶ ላ ሜራንዶ በመጀመሪያም ሰርጌ ጥራ 15 ነው የሚሆነው። ሚዜ ለሞን ፍቃደኛ ስለሆናችሁ በጣም ነው ማመሰግነው። ሰብልዬ ነኝ ቆንጆ ለታገቢ ስለሆነ ሁላችንም ደስተኞች ነን። ግን አሁን የጌትዬ መውጫው ሰዓቱ ስለደረሰ እኔ ቤት ቀረላችሁ እጭ አንቺ ደግሞ ምንድነው ለዛ ፊቱ ለማይፈታው ባልሽ ምትሽቁጥቁጭ አሁን አይደል እንደተገናኘ ነው ታይ እንጂ መሲ እኔ እኮ ቤት ገብቼ መጨቃጨቁን ስለማልፈልገው ነው አሁንስ ያንቺ ባል እጅጅ ነው ያለን ቢገባሽ ጌትዬንም አትናገሪብኝ እሺ የቀረው ነገር ይቀራል ወይ ባልና ሚስማውን ገዛ ያስጠላ ሰብልዬ አንቺ ራስ ወይን አድቬንቸር ላይፍ እየሰማሽ ለማግባት መወሰንሽ በጣም ሪስክ ተይከርነሽ እስኪ ዝም በሉ ዋና የተገናኘንበት አላማ ይቅርታ ቲጂ ወይኒ ጌት ይደወለ ወይኒ በቃ ዛሬ ገደለኝ ቤታ ለሞኒን ሲያውቅ ስላጣኝ ይደወለሽ ስለዚህ የደረሳችሁበትን ጉዳይ ንገሩኝና ደውሉልኝ ግን አሁን እኔ ልጅ ደነው ወይስ ታስጠላ ምንድን እንደዚህ ለወንድ ልጅ መንቦጃቦጅ ቴ እንደምን አመሻችሁ አባ ከዚህ ነው ቪዲዮ ወጣችሁ እ ያንዳንዳችሁ ዛሬ ፈለኳችሁ የእንዳሻው ሚዜ ሆናችሁ ስለተመረጣችሁ እንኳን ደስ ያለ እኔም የሰርጉ ፕሮግራም መሪ ወይንም ዌዲንግ ፕላነር ሆኜ በመመረጤ በጣም ደስ ብሎኛል አመሰግናለሁ የእግዚአብሔር ፍቃዱ ነው ወንድሜ ለዚህ ክብር ስለበቃ እጅግ በጣም ደስ ብሎኛል ትዳር ክብር ነው ባክስ በላንተ ክብር ክብር ይላል ክብር መሆኑን እናቃለናል አውነት ክብር መሆኑን ብታውቁና 10 ጊዜ ያገባ መትፈተው ቆያለህ ለማንኛውም ወደ ዋናው አጀንዳችን سنመለስ የዚህ ሰርግ ዊዲንግ ፕላነር እንደመሆኔ እንዴ ይሄን ስልጣን ማን ይሰጠክ ራሴ ነኝ ራሴን በራሴ ሾም ምን ነው ችግር አለ እኛ ሳንወቅ እንዴ ሊሆን ቻለ ኢትዮጵያ ውስጥ አይደል እንዴ ያለው ኢትዮጵያ ላይ እኮ ማንንም ከመሬት ብድግ ብሎ ነው ለራሱ ስልጣን የሚሾም በቃ እኔም ለራሴ ስልጣን ሾምኩ ምንም ያግሮመርም እሺ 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 እንደ ዊዲንግ ፕላነርነት አንድ ጥያቄ አለ ይቻላል መጠየቅ መብት ነው እንዴት ነው የሰብለ ሚዜዎች በርድ በርድ ናቸው የኔ እንደነቶች ልክ ያለው ያጣራ በደንብ አጣሩት ቶሎ አሳውቁ እንደማ አይደል አ እንግዲህ ጓድ ሊቀመንበር አወቀ ፍቃዱት ሆነ ለዚህ ሰርግ እንዲሆን ብዬ ያዘጋጀሁት ለወንድም ይክብር ግጥምና ዜማለች ሷልጨውታል ጨዋሰው ትክክር ማለክ በዚህ ፍጥነት ግን እንዴት አዘጋጀው ጥበብ ውስጥ ሲኖር እኮ ጊዜ አይፈጅብማ ኪነት ከዳንክረው ይልግን ለዚህ ክብር ያበቃውን ፈጣሪው ማመስገን አይሻል አንተ ሰውዬ የኔን ግጥምና ዜማ ያጣጣልክ ነው ወይስ ምንድነው ቶ እሱን ቶ አንተ አቀርበለባክ ለነገራችን ላይ ዓለማዊ ነገር በሙሉ የከንቱ ከንቱ ነው ዘፈን ደግሞ ኃጢያት ነው ተውባከ ታዲያ እንዴት ነው ማታ ማታ እየዘፈንኩ ቀንቀን በጸልይ ኃጢያት ይሰረዝልኛል እንዴ ባከ ተውሰን ተውን ተውን አንተ አቅርብልን አንተ በእናት ዝም በል እስኪ ባንዴን ይዤ መጥቻለሁ ኦ ትስቀኝ ነው እንዴ አይስ ናይስ አይ ትንሽ ቃኝት ስለርጋት እንትን ሰሙ አንተ ጫውት ቃኝው ቃኝው ከላይ ቃኝቸው ነበር ሬንጁ ፈርሷል ሬንጅ ሲፈር ሳይጫውተን በባዶ ልጫውተል ይቻላል ይቻላል ያኔ ወሰን ቁነት ያኔ ወጣት ልግ ትበልጭብኛለሽ
ከፕሪሚየር ሊግ የኔ ብልጽግና ብልጽጊ በልቤ አንቺ አይደለሽም ወይ የህይወቴ ብልጽግና ተቀበሉ እስኪ ብልጽግና የህይወቴ ብልጽግና ብልጽግዬ የህይወቴ ብልጽግና ተቀበል ምቀኛ ምክር ብቻ ብልጽግና የህይወቴ ብልጽግና እድሜ ልክ በምቀኝነት በጣም በጣም በእውነት በጣም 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 ነው የሚያስጠላው እንዴ አሁን ይህን ሰርጉ ላይ ስታቀርብ ማን ነው ዊዲንግ ፕላነሩ ብለህ ልታሰድበኝ ይፈልክ እንዴ ሞንታር ቦራስ ኧረ እናንተ ቀልዳችሁ አይጠገብ አውቅ አሁን ስለ ሰርጉ ፕሮግራም እየተወያየን አንድ ሁለት ብንልስ ያንተ ይሻላል ያው ግብዣው በኔ ነው ነው አዎ አንተ ቃኘው ሲ መዘንጋት የሌለባችሁ ነገር የምትዳረው የአቶ በላይነ ብቸኛዋ ሴት ልጅ ሰብለናት ስለዚህ አጭራስኩ ያውራው ሚዜ እንደመሆናችሁ መጣን በሰርጉ ለት መጣችሁ ወጥ መስራት ሽንኩርት መክተፍ ይጣበቅባችኋል ነው ፍቃሽ ምን ይያሽ ነው መበጀመሪያ እግርሽ ነው ወርጂ አብርጂ እግርሽን ሶሪ ጋሺ እኔ ሽንኩርት መቁረጥ መክተፍ ወጥ መውጣት ምናምን አይመቸኝም ግን ግዴታ መስራት አለብሽ ካላችሁ እኔ ራሴን ከሚዜነቱ አቀላለሁ እና ታዲያ ያንቺ የሚዜነት ተግባር ምንድነው? እለቱ መተሽ ቀጭቋ ቀጭቋ ለማለት ከሆነ አታስቢው በፍጹም አታስቢው ማወቅ ያለባችሁ ነገር በተለይ ከሙሽራ በላይ ተቆነጃጅታችሁ መምጣት የለባችሁ what ምንድነው ያስቃል ያው ነገሩ ሙዚቃው ትንሽ ረብሻል መሰለኝ እንዳሽውማ ሳጥና ነው ሲያድርግ በሐሳብ አይደል እንዴ እንዳሽው ምንድነው ፊትን እንደዚህ ምዘፈዝፎ ጭራሽ መታገባ ሳይሆን እኮ ሰርቬይስ የሚገባ እኮ ነው ይመስላል አንተ እንዳሽ ሙዚቃው ካልተመቸ ይቀየርላል እህ ምትወደው ለማለባቡሩ ላስደረግልህ እንዴ እኮ ደረጀ ነው የሰራው በዚህ አይነትማ እኔን ማልበም ትወዷል የፎቶ አልበም አይ ቀንዱስ ቀደም አንተ ግን የሆነ የሚያስጨንቅ ነገር አለ እሱንም አንተ ነገር ይወላችሁ ጓደኞች በጣም ጭንቀት ውስጥ ነኝ እኛ እኮ ጓደኞች ምንም የሚያስጨንቅ ነገር አለ የሰርጉ ወጪ አሳስቦ ሆነ ደግሞ ከተገኘ የሆነ ኮንሰርት ተዘጋጅቶ ለይ ማሳባሰብ አይከይድልህ አሳብ አንተ ምን ሆነ ነው አትናገርም እንዴ ያው ከሰብለ ጋር እንጋባው ነው ግን ምንም ወዳት አሁን ላይ የማግባት ፕላን ነው እንዳሽ ሽማግሌ ተልቆ ቀነቀጠሩ ከተያዘ በኋላ ሽማግሌ ምን ድልክ ያደረገች ሰብለ ራሷ ነው ታዲያ ቆሻው ምን ምንም የሚያስጨንቅ ነገር ይኸውላችሁ ይሄ የተፈጥሮ ጉዳይ ነው እንዳዝናና ማለት ነው። ምን ያስቀምጥበት
አልተገረሱ በማይክል ጃክሰን ወደ ነበር ጓር ቅዱስ ያንስ በመካነ ጎልጎታ የምሬ ነው ምን አባ ገና እኮ ለሰርጉ ሁለት ወር ይቀራል እንደዚህ የሚያስቸኩል ነገር እኮ አይደለም ስም ብለሽ ጻፊ ይረሳል አንተ ብረሳ እንኳን ነው ያረሳ አንቺማ ሙሽራ ስለሆንሽ በብዙ ነገር ስለምትወጠሪ ትረሻዋለሽ ግን አባ እንደዚህ በፍጥነት እንዴት ሻልካቸው ሽማግሌዎች አንቺና ባልሽ ቀድማችሁ የጨረሳችሁትን ጉዳይ እኔ ለምንድን ነው ቀጠሮ ያበዛው ሰርጋችሁን ማበላሽበት ምክንያት እኔም እናንተን ከዳርኩኝ በኋላ ቶሎ ብዬ ምስት ለማግባት ሽማግሌ መላክ አለብኝ በይ በይ ቶሎ ጻፊ ቶሎ ጻፊ ሞላንም እንዳትረሽ እግረ መንገድሽን ሻባ ታዲያ ደግሞ መስካትን ሴት ለታገባት ወስነው አአ ወንድም ያተሳሳት ከጋብቻ በፊት ቅዱስ መጻፉን ቢሆን አይፈቅድ አንተም ብትሆን ግን የዚህን ያህል ጊዜ ሳትገረዝ መቆየት አለበረብህ ሰላም ሰገደው ማን ነው ሰገደ እንዴ እንትምን ማን አረጋጋው እንጂ ያው ቃልዬ እንደምታቃጥ እኮ ቃል ይችላል እንዴም ብሎ ቀልድ የለም ያ መንዝራ ሴት ክብር እስካንዲት እንጀራ አ መንዝራ ሴት ደግሞ የተከበሩ ወንዶችንም ነፍስ ታጠምዳለች ነው የተከበረ ወንድ ዘሩ ወይላ እንጂ ደግሞ ውበቷ አድላይንሳ ባይኖቿ ማትጠመድ በቅንድቦቿ ማትማር ለምን እኔ አይደለም ያልኩት ቅዱስ መጽሐፉ ነው ልብን ተፈጨው ያው የሰርጉ ዊዲንግ ፕላነር አይደለም ዳንስ ሩም አያይዤ መለማመድ ስላለብኝ ነው እንደዚህ እየጨፈርኩ ያለው አንተ ልታዋይ ነው ወይስ ልትጨፍር ነው የምትል ለዊይቱ ገና ሁለት ወር አለ ምንድነው ግን አንተ ማጨፍሩት መሪያችሁ ሲጨፍር ትንሽ ብልብላችሁ አብራችሁ አትወዛወዙ ካበደው ጋር እኮ ማብር ተገብ ያለው አነቃቂ ንግግር መሆኑ ነው ሞቲቬሽናል ስፒከር የሲኒማ ቤት እና ያደራሹ አለ በቃብላችሁ ብላችሁ ብላችሁ ግሮሰሪ መጣችሁ ልታነቃቁ እኛ ግሮሰሪ ምን ተጣ ሰዎች የነቃን ሰዎች ነን እሺ አያስፈልገን ነው ምናቸው እነን ሰዎች ምን የተፈጠረ ነገር አለ ምንድነው ምን የተፈጠረ ነገር አለ ያንተ ራስህ እንደው ምላሰህ ነው ያለበም ብለህ ተለፈልክ ስንበል ምንድነው የተፈጠረው ነገር አለ ምንድነው እንደዚህ ዝምታ ሰርጉ ላይ ችግር ተፈጠረ የምን ችግር እንዳሻው አልተገረዘ እንደሻው መሰማው ነው ተለም አልተገረዝከ አስመጣኝ እኮ ይምታ ምን ልሰራ መጣ እምኖ ረሳው ነው እዚህ ሰርጉ ዊዲንግ ፕላነር እኔ ነኝ አንተም ሰርጉም ገደል ግቡ ምን ቆይ ማታ ምን ማለት ነው ሴቶቹ ፊት አልተገረዘ ምናም ብሎ ጮክ ብሎ ማውራቱ አስፈልጊ ነው አይ በቃ ምን ላድርግ ደንግጬ ነው በጣም ያስደነግጣል እኮ አስበው እስቲ እንዴ ሊያገባ ሁለት ወር የቀረው ሙሽራ አልተገረዘም ሲባል ያስደነግጥም ደነቀጥኩኝ እሺ አሁን ለማንኛውም ወጣል ማን በፈልጋለሁ ከዚህ መጻፍ ጋር ተጣብቀ ቤት በኩል ተገረዛል አሁን በቃ ወጣል ለማንኛውም ስራ ተጋባ መሰለኝ የትርጉም ስራውም የሰለቸ ይመስለኛል ማወቅ ያለብህ ነገር ቁርስ ሳትበላ ምሳም እዚህ ተኝተህ ልታሳልፍ ነው ፈቃደኛ ከሆንክ አባቴ ምሳ ልጋብዝ እችላለሁ ና አያስፈልገኝ ያንተ ምሳ ግብዣ ባፍንጫ ይውጣ ለማንኛውም አሰብበት
ወይኔ ብሶ ሰብልዬ ሙጭ ስልኬ ሳይለንት ሆኖ ሲጠራ አልሰማሁትም ነበር። ሲጀመር እኔ ላንተ ጉዳይ አይደለሁም። ሰብልዬ ሙጭ እንደዛ አይደለም። እዛው አንተው ድብን በል። ሰኞ ምሳሳት ላይ እንደተቀጣጠረ ረስተው ነው? ሰብልዬ ሙጭ ይያልኩ ስልኬ ሳይለንት ላይ ሆኖ ነው። በቃ ወደዛ አትንተዋተብኝ። ከዚህ በኋላ እንደው እንዳደውልሽ በዚህ ስልክ ሰብልዬ ሙጭ ይያልኩ ሷሻለሁ። ሰብሊ እንዴ? እብን ቀጥ መጣው ብለ በዛው ተቀራለ። አሁን ይድና እጅን ታጥብ ምግብ ብላ። አይ ለማቅለል ብዬ ታጥብኝ ነው መጣውት። ምን ሆነ ማትበላ ማለት? ለምን ነው እንደዚህ ቆየው? የሰርግ ዘፈናችን አለው ብዬ በእናት አላናደደኝም ልጅ? ምን ተፈጠረ? እንዳለ የሰርግ ዘፈን ጭኑ ከጨረሰ በኋላ የጸጋ እሸቱ የለም አይደል? የጸጋ እሸቱ ላንተ ተዘፍነዋላ። እኔማ ከክፍለ ከተማው ባንድ ጋጥንጭ ወዲያን ከፎር እስቲ ከሆድ ውጣ ሆዳም። ሁሌ ሆድ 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 አንተ ሰውዬ ለምን እንደሆነ ማትበለው ስልኩን ተተ? ይሄው እንኳን ደስ ያላችሁ። ስልኩን ብሎክ አርገዋልት። በቃ ሰርጉም ቀርቷል። እና የተጫነው የሰርግ ዘፈን ምን እናደርግ? አንተ ደግሞ የማያሳስቡ ነገር ያሳስባላ። እስቲ ዝም በሉ ዝም በሉ እስኪ። የዚህ ሰርግ ዊዲንግ ፕላነር እኔ ነኝ አይደለ? በቃ ሰርጉን በተሳካ ሁኔታ እኔ አካሂደዋለሁ። ተግባባል? በቃ ብሎን ታውቃለህ። ከዚህ በኋላ ምን ሊፈጠር? መጀመሪያ አንተ ተረጋጋ። እሺ መጀመሪያ አንተ መረጋጋት አለብህ። ከዛ ሰብለን አንተ አንተ ለተናገራታል። እሺ በቃ የሰብለን ጉዳይ አንተ ጨርስ። አሁን ትልቁ የሚያሳስበን እኔ አንተ መገረዝና አለ መገረዝ ነው አይደል እንዴ? ተረጋጋ። አንድም ለመጣላታችን ምክንያት አንተ ነህ። መጠጥ ከጀመርኩ እንደማላቆም ያውክ ለሊቱ ሙሉ ስትግተኛ አደርከው ያቃጥል። ወይ አንተ ለምን ለመረጋጋት አትሞክርም? ቆይ ግን ይሁሉ ግዜ እንዴት አልተገረዝከ? ማለት ለኛስ እንዴት ደበከ? ሁሉም ሰው የራሱ የሆነ ሚስጥር ይኖረው። አዎ ግን አለመገረዝን ሚስጥር ማረክ ያን ያላሳሳቢ ነገር አይደለም አይደል እንዴ? አለመገረዝን ብትነግረን እኮ ተማክረን እናስገረዝ ነበር። ልክ ነኝ አይደል? ኦፍ ኮርስ ታቃላችሁ። አርስ ወለድ ጀምሮ ቤተሰቦቼ እንደማላቃችሁ እቴቴም ቢሆን ካደኩ በኋላ ነው የተቀበለች። የሆዴን በሆዴ የሆዴን ሳተ። ዝም በል ቀበሌ፣ ዝም በል እስኪ። አሁን ወደ ዋናው አሳሳቢ ጉዳይ እንግባ። አሁን የሚያሳስበን እንደሻው እንዴት፣ በምን በምን አይነት ማቴሪያል ይገረዝ ወደሚለው ነገር እንግባ እስኪ። አልገረዝም። ትገረዛለህ። አልገረዝም። ትገረዛለህ። ትገረዛለህ። ያለበለዚያ ተነጋግረን ነው መንገርዝ። ትገረዛለህ። ሰብሪ ይሉና ተጣልታኛለች። ከዚህ በኋላ ተገረዝኩ አልተገረዝኩ ምን ይላል? ስካላንታ ይዘራፍ ቆይ ወናተ አትተብ ናተ እንደ ስለ ተገረዛችሁ ነው አይደል ልጅ ላይ የምትቀልዱበት? በደቡብ አፍሪካ ፕሪቶሪያ ከተማ ሲካሄድ የቆየው የሰላም ንግግር መጠናቀቁ ተሰማም። በአፍሪካ እንዶ ሰብለ እግዚኦ ርስ ቢሆን ጻብን ይወዳል ብለሽ ነው? ታምራት አንተ ብዙም አታውቀው ነገር አለ። በቃ እኔ ጉዳይ እኮ አይደለሁም። ለቼን ጉዳይ ባትሆን ኑሮ ሊያገባሽ አይነሳም። በዛ ላይ ሰርጋችሁ እየደረሰ ነው። በእናንተ ጸም ምክንያት ደግሞ ጓደኞቻችሁ ሆኖ ቤተሰቦቻችሁ ማዘን አይገባቸውም። ገና ሳንጋባ እንዲግራ ከተጋባ ምን ተይዞ ጉዞ አይሆንብንም? በጭራሽ አይሆንባችሁ። ይኸውልሽ ሰብለ አንቺ ሴት ነሽ፣ ሴት ደግሞ ብልህ ነች። ወንድ እንደሆነ ልጅነቱ ግዚያዊ ነው፣ ጅልነቱ ግን ዘላለማዊ ነው። ስለዚህ ከጎኑ ጠንካራ ሴት መሪ ታስፈልጋለች። አት ወደ ድርድሩ የመጣው የትምርቱ ምርመጃ መቋቋም ተስኖት በርካታ መካባቸው የጦር ምሽጎች ካጣና አይመስልሽም? ብራምባው ሰበረሎ ብለ ሰርግን ታስጨፍረናል ብዬ ተጠብቀ አንተን ለማስገረዝ በየሆስፒታሉ ልንከራተት
ነውር አይደለም ቆይ ለምን ሊሰማን ታረጋ እንዴት ቻው አንተ ሰላስ ደርዘማ ከዚህ ቤት ለምንታ ትገረዘታል ይያኔ ለካ ሴት ባየ ቁጥር እንደዛ ድብር ብለም ትሄዱ ይሄን ጉር ተሸክመ ነው አወቀ ልብ በል ይሄን ገድዬው እጄ ለመንግስት እንዳልሰጥ ሰርጉም እንዳይስተጓጎል አይስተጓጎልም ሰርጉም አይስተጓጎልም አንተም ትገረዛለህ አንተም አፍስ ወይኔ አምላክ ቤት አካባቢ ነች ብለህ ሰላም ሰላም እንዴት ነሽ ደህና ነሽ ማንኛችሁ ናችሁ ትገረዙት ያው እሱ እስከዛሬ አይ እሱ ነው አይደል እንዴ እሱ አይዞ አንንም እኮ እሺ አንተ ደሞ ትልቅ ሰው አይደለህ እንዴ ማደንዘዣ ነው ጋለን ደሞ አዎ በደንብ አርጋችሁ ሙት ግን እንዴት እስከዛሬ ሳትገረዝ ያው ከነገ ዛሬ ገረዛለሁ ይያልኩኝ ግዚያት እንትን ነው ትንሽ ቢዚ ነበርና ለዛ ነው ያልተገረዘው ዶክተር አንቺ ልጅ ምትገርጂው በቃ አስገቢና ገረጂው በቃ እንግባ ደም ያሳይ እናንተስ እኛ አተገርዘናል ግባን ስማን ገና ለገና አኩርፈ ነው መታመመን ያልነገርከኝ? ማን ነገርሽ? አወቀ ነው። ምን ብሎ? መታመመን ነው? ቆይ ግን ታዲያ ለምን ቀሚስ ለበስክ? ያው ንፋስ ዋናው ለማንኛውም በቃ እንትን ቆራርጬ ልምጣ። አረ ቀስ በል በትንትን እንዳይለብ በመከራ የታሰረ ነገር እናንተ ሰዎች አማቻል ጭራሽ የጎተትካ በድረስ ይዛት ተመጣጣ ቆይ መጣ በጠይቀ ምን ችግር አለው አለ መገረዘን አጣቀም ሰብለ አይደለም መገረዘን ደሞዜን እንኳን አጣቀው አባባሉ ለካ እውነት ነው መልካም ባል ደሞዙን ለሚስቱ ይሰጣታል ሚስቱ ደሞ ደሞዙን አትቀበለው የሚባለው ነገር እውነት ነው ለካ ማለት እንደዛ የሚባል አባባል አለ እንዴ ያው ድንገት ከዚህ በኋላ ከኖረ ብዬ ነው እሱ አያገባኝ አሁን ለምን እንደው ቤት ድረስ ይዛት ይመጣው ምን ሆነ ነው አንተ ሚስት አይደለች እንዴ እኮ ቤት ይዞ መምጣቱ ለምን አስፈልገ ነው ወይስ ነይ ባልሽን ተመልከቹ አስገርዘናል ምናምን ለማለት ለማቃጠር ነው አካንተ ስቀልድ ነው እኔ እንዴ ምን ሆነ ነው እግሩ ተሰብሮ ነው ምናምን ነው ያልኳት እንዴ ምን አብጃለሁ እንዴ ነኝ ታያለህ እንዴ እስቲ መዳንያለም መዳንያለም ምን ሆነ ተመስገን ታካለህ እኔ እኮ በቃ ነግሯታል ብዬ ነው እኔ አልጭንቅ ያልኩት። ትረስሚ እውነትም ትክክለኛ ዊዲንግ ፕላነር። ቴንክ ዩ ሶ ማች። የእውነት በቃ በዚህ ሁኔታ ሰርጉ ምንም ሳይስተጓጎል ነው ማለፍ ያለበት። በዚህ ተጠራጥራለህ እንዴ? 100% ፐርሰናል ሾው። ታዲያ ቆይ እግሬን ለተሰበርከው ቀሚስ ማረግ ምን ይሉታል? ቀሚስ ያው ሪላክስ ለማድረግ ነው ሪላክስ ቤት ስትሆኝ እኮ ያው ሪፍሬሽ ለማንኛውም እንካ ሙዙን ብላ ብላ ጥሩ ነው ገረዛዩ ሙሽራው ከገረዛዩ ሙሽራው ከሴቷ ጋር ተገርዘ ነው ምን ማለት እግሬን ያው አወቀ እንዳትዋሽ ምን ሆኖ ነው እንግዲህ ካለው አይቀርነሱ ያው ለሁለታችሁም ለየጋራ ጥቅም ስንል አስገርዘናል ተገርዟል አንተ ምን ነው ምትረፈልፈው አይ በቃ ቆይ ምን ችግር አለው እንዳሻው ማለት መገረዘን ሰብለ ብታቅ ምን ችግር አለው ይቅርታ ካላስቸገርኳችሁ አንዴ ብቻችንን ተተው እሺ ያው ግን አዲስ እንትስሩ ምን እንዳይደረግ ምን ጉድ ነው ቆይ ግን እስካሁን የት ምን ያርቀ ባይ ቆየት ነበር ያው አንደኛ ለሰርጋችን ይደርሳል ብዬ ነው
አሁን ገና ሁሉም ነገር ገባኝ። ምኑ ሰብሪ እንዴ? ክላስ እናያዝን አንዝልክ የምትደነባበረው ነገር ነው ደሞ ማስተባበያክ ከሰርጋችን በፊት አይሆንም ምናምን ያልከ ያው ታቀለ ከምንም በላይ ያው ላንቺ ክብር ስላለኝ ነው። በጣም ለማንኛውም ከሰርጋችን በፊት ቢደርስ አሪፍ ነው። እሺ አስቸኳይ። አረ ምንም ችግር የለም ይደርሳል። አንበሳው ያው ልጄን ይዘል ወደ ቤት ልትገባ ሳምንት ቀረ አይደል? አዎ ጋሺ። ያው ለርሶም ክብር ስል በሰርጓ ቀለብሽም የምታዩን ልብስ ለብሼ ነው የመጣሁት። በል ልጄን በሚገባ ተንከባከባት። በፍጹም እንዳታሳዝናት። በደንብ ነው መንከባከባ ጋሺ፣ ችግር የለው። እንጦጦ ፓርክ፣ ወዳጅነት ፓርክ፣ አንበሳ ፓርክ ብዙ ቦታ እየወሰድኩ አዝናናታለሁ። የምን ፓርክ ለፓርክ ማዞር ነው እንዴ? ሳር ልታስግጣት ነው እንዴ? አረ እንደዛ ማለት አይደለም ጋሽ። እዛው ስጃት ያው ጸጥ ያለ ቦታ ስለሚሆን ያቤ ጉበኛውን የባሉ ግርማን የተለያዩ መጻፍቶችን አነብላታል ነው። በተጨማሪም የነስባል ገብረ እግዚአብሔርን ንገራታ። እሺ ዘንግቼው ነው። ለማንኛውም አሁን ያስጠራው ስለሱ እንድታስረዳኝ አይደለም። ወጨስ የምታገባው ያቶ በላይነን ልጅ ነው። አቃለሁ። ታዲያ ሰብለን የመሰለች ልጅ ስም ብላን ጠልጥለ ከቤቷ እንዲሁ የምትወዛት አልመሰለኝም። አልገባኝም ጋሽ። እንደ ባህላችን መሰረት ሽማግሌ እንደላከ ሁሉ ጥሎሽ ጥለ በህዝብ ፊት ማሳየት መቻል አለብን። እንዴ ጋሽ ጨረስኩ። ሳይላል ቆይ አባትየው ምን አድርክ ነው የሚል ድሮ የቀረው ለዚህ ነገር ታሪክ ጥሎሽ ነክ ምናምን ይሉኛል እንዴ? ቆይ አንተ ለምን አትረጋጋም? ሰርጉን እንዳታስተጓጉለው። ይስተጓጉላ አናቴ ለውጥኩ አባትየው። አይ አም ዊዲንግ ፕላነር። እኔ ያለው የሰርግ አይስተጓጉል። ዘ ዊዲንግ ፕላነር የጄኔቨር ሎፔዝ ፊልም ነው። ዝበለት። ኦኬ። ማስጨንቅ ነገር እኮ ነው የሚያስጨንቅ። ስንት ከባድ ነገሮች እንኳን ፈተን ይለን እንዴ? በመከራም ቢሆን እኮ አስገርዘናል አይደል? አሁን ስለ ግርዛት ማን ነው አወራ? አንተ ከኔ ጋር ጸብ ነው እንዴ ፈልገው? አወቅ ይሄ ልጅ አንድ ብለ እንዳንሽው። የሰብለ አባት እኮ ባህል ወጉን ጠብቀ ልጃቸው እንድትወስዳቸው ስለፈለጉ እኮ ነው። ዝም በል አንተ ደግሞ። እንዲህም ብሎ ባህል እና ወግ የለ። ጭራሽ ድሮ የቀረውን ባህል እና ወግ ስጦታ አምጣ ለልጃችን ምናምን። በነገራችን ላይ እኔ አንድ የተለየ ሀሳብ አለኝ። እስከዛሬ ድረስ እድር ምናምን ያው ለቀብራችን ማስፈጸሚያ ነበር አይደል? ምን ሰበሰብ ስለ ሰርግ እያወራን ስለ ቀብር ታወራለህ? እስኪ ዝም በል። ወደ ዋናው ነጥብ ልገባ። ዝም በል። ስለዚህ አሁን እድር ላይ ገንዘብ ምንሰበስበው ቀብራችን እንዲያምር ለአንዳንድ ነገር መርጃ ምናምን እንዲሆነን ነበር አይደል? አይደል እንጂ ከሞትን በኋላ መቼም አፈሩን ቆፍረው እንኩይን ገንዘብ ብሎ አይሰጡን አይደል እንዴ? አዎ። ስለዚህ እኔ እንደ ዌዲንግ ፕላነርነቴ በኢትዮጵያ ሰርግ ታሪክ ለየት ያለ ነገር ለመፍጠር አስቤያለሁ። ለምን አትሉኝም? ለምን እንዴት አትሉኝም? እንዴት? አዎ። ስለዚህ ወደ እንደሻው ሰርግ ላይ የሚመጣው ሰው ሰርጉ ላይ ሲመጣ እየከፈለ እንዲገባ ላረጋስ። ሰርግ በኢንትራንስ አይደለም ማን አለ በክፍያ ነው። ይሄ በጣም የሚገርም ሐሳብ ነው። ተስማምቼበታለሁ።
አሁን ካለበት ጭንቀት አንጻር ሌላ ማራጭ ይላል። ሰዎች በዚህ ሐሳብ ከተስማማችሁ መዋጮውን ነገን ጀምራለን። እርግጠኛ ነኝ ይሳካልናል። ጥሎሽንም ይዘን ይላል። ተግባባል? አረ ተው። ይሄ ነገር ግን ቢቀርብን ይሻላል። ዝም በል። እሺ። እንዶ እዚህ ሀገር ላይ አንቺ ዝነኛቱኝ ስቃሪን ዝነኛ ሙን ይሄው በኮፍያ ነው ኮምንቀሳቀሱ በቃ ሰልፊ ነው ዝቡ ተቀላለ። አረ እባክህ እኔ ግን አላቀ ታዋቂ ነህ እንዴ ምን እየቀለሽ አስሩም ክፍለ ከተማ ይጅና ጠይቂ አስቼክስ ባንድ ብት ማንንም ያቀኝል እ እንዶም አንድ አሪፍ ስራ አለሽ ሰሞኑን እየሰራዋት ክሊፖም ትሰራለሽ በቅርቡ ጉንዳን ቆነጠጠኝ መተል ሰራለች የጉንዳን ወንገ ጸባሪ ሰሪያታለሽ እንዲህ ሳይሽ ጉንዳን ወንገ መስመሲውና ስፋን አሰራሻለሽ። እሺ አንቺ ጋር ተቀራረባለች እ ደስ ይለኛል። እቺ ነው ዊዲንግ ዋን እስኪ ስለዛም በቢያት አይ ታርጌትስኪ አ የጠሪ ወረቀት ልጅ አረ ሮፍና እንጉዳ አረገ በእናት ሮፍና እንዶ የሥራ ነው ስትገደለኝ እኮ ሮፍና በእናትሽ እንዶ በእናትሽ በጣም እኮ የሚያሳዝን ነገር ነው። የኔ ወጣት ልጅ ምን ልሰራለው ይያልኩኝ የኔ ትውልድ ብሎ አልቀደመኝ ሮፍናን ግን እንዲደረጋል ባለሙያ ለባለሙያ እንዲመጨካከን አለብን። እናንተ ግን በጣም ቀለኞች ናችሁ። ያው ከሰርጉም በተጨማሪ እኔ ራሱ ከክፍለ ከተማው ባንድ ጋር ሙዚቃዎችን እጫወታለሁ ለዛ ነው። አረ እባክህ ታዲያ ስንት ነው መግቢያው? ልብ ይፈቀደው። እናንተ ግን በጣም ደፋሮች ናችሁ። እንዴት እንዴ? እሱ ለሚያገባው እኔ ብር ማውጣው ምን እንዳለብኝ ነው ወይስ ሚስቱን ፈቶን ይነጋዋኛ? እሺ ስድ ምን ትጨማለቀች አንቺ ሳንቲም ተረጋጋ ታይ ያ እንዶም ክሊፑ ላይ ሰርም ስድ ነኝ። በቅድሚያ ያው ጥሎሻችንን ዘመስተስን መጣ እኛና ክብራችሁ እዚህ ስለተቀመጣችሁ በሙሽራውስም በጣም ነው የምናመሰግነው። ያው ስለዚህ ልብስ መቼ መናገር በጣም ይከብዳል። ኡፍ ልብስ እንዳይመስላችሁ ትገርማችኋል። ፓሪስ ውስጥ በጣም ተወዳጅና ዝነኛ ልብስ ነው። ረጅም ነው እንደ ቀሚስም ይደረጋል ከተፈለገ ደግሞ ይሄ ከፈትና እንደ ሱሪም ይሆናል። በጣም ቆንጆ ሸሚዝ ነው። በጣም እናመሰግናለን። ይሄ ደግሞ ይሄ ቀሚስ ከሚኒሶታ ነው ያስመጣ ነው። ስፔን ከማድሪድ ከተማ ከዛ ነው ያስመጣ ነው። የሜሲ ሚስት እንደውም ሰሞኑን አርጋው አንድ ፕሮግራም ላይ ታይታ ነበር። ሌላው ደግሞ መንፈሳዊ ነገር አለ። ሌላው ደግሞ ሙሽራዋ ሲበርዳት አንልምታደርገው ከሽሮ ሜድ የተገዛ ከገብረ ክርስቶስ ሱቅ ጋቢ። አዎ ልብስ አሳያቸው። አወቀ እውነትም አወቀ ትክክለኛ ዊዲንግ ፕላነር ዲዬ ጭንቀቴን ሁሉ ቀነሰልኝ እኮ አይገርማችሁ? የሚደነቅ ሐሳብ እኮ ነው ያመጣው። እግዚአብሔር አምላክ የባረከ አይምሮን የሰጠው። የስንቱን ሰው ፊት አስገረፈን ግን ቢሆንም የሚገርም ሐሳብ ነው ያመጣው። በጣም ብዙ ብር እኮ ነው ያሰበሰበን። አሁን ግን ስንት ነው የቀረን? አረ ምንም ይቀረን እሱን ማሰብ አያስፈልግም።
ገትሮን ቀረኩ ترون قرقو ፈራው ይበቃቸዋል ለነገ ተደክማላችሁ ወደ ጓዳ ግቡና የሚሰሩትን ስራዎች አግዟቸው ሶስና አንቺም ሂጂና ወጡን አማሲላችሁ እንዴ ካሽ አካንዶይት አንቺ ልጅ ድድሽን እንዳላራግፈው አንቺ ለውዝዋዜ ስራ ብቻ ነው እንደምትመጪው ካሽ አም ሶሪ ፊቲን ጭሶ ያበላሽብኛል አንቺ ልጅ ነግሬሻለሁ ምን ቆማችሁ ታምኛላችሁኝ ሄዱ እንጂ ሄዱ ግቡና ስሩ ወይኔ ወይኔ ካሽ ጌት ይደወላ እና ሳይገለኝ ቶሎ ሜዳለብኝ እጅ ድረሽለት ሳይገለሽ በፊት ምን ቆማችሁ ታምኛላችሁ ወይስ እንደ ቀድሙ ሙዚቃውን ከፍቼ እንደገና ልትደንሱ ትፈልጋላችሁ ሂዱቱ ምድረ ሞንቃቃ ሁሉ እንዴ ገብታችሁ አሰሩ ምን ሆኖ ነው ቆየ በጣም እንዴ ምንድነው እናንተ ስካውን እዚህ ተገትራችኋል ምን ትሰራለህ አንተ ውስጥ የባልትናው ነገር የሚሰራሩ ጎረቤቶች እንደሆነ አሉን አይደል አው ግን እየዞርኩኝ ወጡን መቅመስ አለብኛ እንዴ በኋላ ወጡ ቢጎርንን እኮ መሰደበው ነኝ አይደል ሁሉንም ወጥ ዞሬ ቀምሼ ነው የመጣሁት በእናትስ ዝምበል አወቃ ዝበላታ ቱሪ ነፋ በእናትስ አንተ ዝምበል አሁን በዚህ ደስታ ቀን ወጥ ጎረና ምናም ትለናለ እንዳታወራ ለማንኛውም ማወቀ ዛሬ በጣም አስደስተኛል ትልቅ ባለውለታዬ አመሰግናለሁ I am wedding planner. አሁን እንደ ደሞ ድንኳንን ረከብ እኔ ደሞ ኩባያ ቁጥሬ መረከብ አለብኝ ብሉኝ ምንድነው የሚለው ሰውዬ በዚህ ማታ ምንድነው ድንኳን ነገርዩ አንተ ስለ ድንኳን ምን ታውቃለህ ላይ ላይ ድንኳን ቢደኮን ድንኳን ድንኳን አታውቅም ዶንኪ ፎሎው ሚ ኦኬ I'm not one of the last ones to roll this down low. Yeah, I'm not one of the last ones to roll this down low.
ዘውዲዬ ምን ነው በየቤታችን ነው ምን ነው ትናንትና ስላልመጣው ደብሮሽ ነው አይደለ ችግር የለው እነ ዘሩባቤል አልመጡ ማናቸውም አልመጡ ለማንኛውም ሰርገኛ መሆኑን ረስተውታል አልተጋድመዋል አይደለ ልቀስቀሰው እየቀለድኩ አይደለም ማናቸውም እዚህ ድርሻላል እንዳሻም ትላንት ከነሱ ጋር አብሮ እንደወጣ አልተመለሰም ዘውዲዬ ሙዲያሽ ነው አሁኑኑ ፈልገህ እንድታመጣልኝ ሙሽራ መሆኑን ረሳው አልመጣም እሺ ግቢ አንቺ ካራለ እንደው ያንጥሎ በየመጣት ቤቱ ያንጥሎ ነው እንጂ ማን ምን ቀረን ሙሽራው እንደሆነ ተገርሷል ጽኖሽም እንደሆነ ተጠሏል አይደል አሁን እኮ ይቀረው ሚስቱን ቀፋር በመተኛት ብቻ ስለዚህ ሰውዬ ሚስቱ ስሩስ ከመግባቱ በፊት ልናፍታታው ይገባል አ ው ዛሬማ ዘና ፈታ ብለን ነው ምን መለሰው ወይ ግን ስናዝንም ስንደሰትም ጠጥተን እንችላለን አይሆንም አይሆንም እንዴ ሰፈሪ ደን እንኳን ምናምን ይዘን መምጣት አለብን አይደል እንዴ ደሞ የሰርጉ ዋዜማ ስለሆነ ሞቅ ሞቅ ማድረግ አለብን አከባቢው ደሞ ነው ያው ዊዲንግ ፕላነር ስለሆንኩኝ ብዙ ኃላፊነት አለብኝ እድር ቤት እጄ ኩባያ ቆጥሬ መረከብ አለብኝ ሳህን ቆጥሬ ጭልፋ ማንኪያ ብርጭቆ የዚህ ሁሉ ኃላፊነት እኔ ላይ ነው ያለው ተግባባን ተው እንጂ አወቀ እንዴ ምናልባትም ዛሬ እኮ የመጨረሻ የሲንግልነቴ ምሽት ነው አይደል እንዴ ትክክል ነው እንዴ ትክክል ነው ደሞ እኔ የመሰለ የሻምበል ሙዚቃ እየሰማን ጠለልን ነድ የማዘፈን የሻምበል ነው አረ በእናት የሻምፖል ነው በእናት የሻምበል ለተላለ ናዛኛው ቤት የኮረኔል እንጋብዛሉና ዝም በል ባክ እንግባው ይወልክ ማምሸት የለም ግብት ወልክ ተግባባን እና ደሞ ደምክ ከትናንት ማታ ጀምሮ እንደሻል መጣ ወርሲ ደሞ ብለብለ ሳይነጋ መጣ ሰሞኑን አንተና መስሎች ይመሽከርከራው ስታቻል ምን ተገኝቶ ነው እኔም ልደ ደምከ ከትናንትና ማታ ጀምሮ እንደሻል መጣ ሲጀምር ሲሄዶ ከክሎሊት በኋላ ነው ፈልጊው ነበር ዛሬ ሰርገኛ ነው ሙሽራ ነው ዛሬ ድንቄ ሙሽራ ወይኔ አባክ ፈልጊው ነበር እኔ ዊዲንግ ፕላነሩ ነኝ ምን ምኑ ማለቴ ለገሪ ዩአንተ ይሄን ምን ታካለ? የት እንደ ደስ ይፈልግልኝ በእሲ እንደምን ብለ ፈልግ? እሱን እኔ አንተ ልጠይቀህ እንጂ የተጣበተን ሂሳብ ሳይከፍል ነው ሄደው። የት ነው ሄደው? ጃባብ የት ሄደ ብለን በየሆስፒታሉ እንደዛ ተዝረክርክ የተማሙች አስገርጂ ሰርጉ ሊበላሽ ነው። ሁይ ወይ ነው በቃ ቶሎ አንዳንድ ብለን ውልቅ እንበል እኔ የድሩን ሰው ያናገር ነው ስለ ድንኳኑ ምናምን ማምሸት የለም መጣው እሱ ይውጋቶ ነበር አረ ዝም በሉ ዝም ብላችሁ ጠጡ እነቱን እኮ ሙሽራው እኮ ቤተሰቡ ይጠብቃል ቤት ስለዚህ በጊዜ መግባት አለበት እና ይሄን የመሰለ ድባብ ጥለን እንሂድ በእናት ትንሽ ተፍታተን ባይሆን ቆየት ብለን እንሄዳለን አረ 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 የማታ ድንቀት ከቻች ማምሮባቻል ሙሽራ መስላቻል ሙሽራው እንኳን ነው
እኔ ባይሆን ድምጻዊ አስቻለው ባላሉ በመድረክ ስሜ አስቺክስ ብለሽ ልጠሪኝ ትችያለሽ። ዘፈን በጣም ነው የምወደው። ባህላዊ ዘፈን አረ አይደለም ምን ሙዚቃዎችን ሰምተሻል ታውቂ? ይወጣል እንዴ? አይ ይወጣ ዘፈን እንኳን የለኝም ያው ድንገት ተሰርቆ ከወጣ ብዬ። በነገራችን ላይ በጣም ምርጥ የሆነች አንድ ክሊፕ አለች የሰሞኑን መለቃት ምርጥ ነውና እዛ ክሊፕ ላይ አሰራሻለሁ ፕሮዲውሰሪና እናት ያኔ ጣፋጭ በጣም አመሰግናለሁ። ማን አዝማሪው? አስቻለው ማን ነው አዝማሪያት? ልንዝናና መስሎኝ ይመጣል። በቃ እኔ መሄድ አለብኝ። ኩባያ፣ ወንበር፣ ድንኳን፣ ሳህን ቆጥሬ መረከባለሁኝና ድሩ ሰውዬን ማውራት አለብኝ። እሺ እና ታዲያ እሄዳለሁ ይያልክ ባልሆነ ታዲያ ነገ እኮ ብዙ ኃላፊነት ነው ያለብኝ። ዴ ዊዲንግ ብላ ብዙ ነው አላማው ነው ምን ሆናችሁ ነው እናንተ? እንግዲህ አንተ ይሄ የተሰበሰበው ብር 50 ሺህ ብር ተግባባን። ልክ ከሰርጉ በኋላ ብዙ ወጪ ነው የሚሸፍንበት። ቻው ማምሸት የለም ተነጋግረናል አይደለ? ነገ ብዙ ጉዳይ ነው ያለብን። አርቲስት አንተ ሲሰኘው በኔታ ነው በኔታ ነው በቃ አደራሽ። ወይ ወይ ነው ወይ አወቅ ችግር ተፈጠረ። የምን ችግር ተፈጠረ? አላቅም። እስቲ አስቻለው ጋር ደውልለት። ማታ ነው ቆጣው በኋላ ብዙ አመሻችሁ እንዴ? ማታ እንዴ? ወዴት ወዴት? ዛሬማ ከኔ ጋር የትም መሄድ አይቻልም። ማታ ድምቀት ተረጋጋ። መጣው መጸረጃ ቤት ነኝ። ስማ ወይቺ ልጅ ለምን አንደኛ ናት ታገባት? አንተ ያማህል እንዴ? ምን ብዬ ነው የቡና ቤት ሴት ማገባው? ልክ ነህ። ዝሙተኛ ሴት ለማንም ለምንም ጠቅማም አታውቅም። እኔ የምለው ግን በእናትህ ልጅቷ ላይ በጣም እያለቃቀስክባት ነው። ጡጡ እንደተቀማ ጻለች። ምን ሆነ እንኳን እሷን ብትሆን እኮ ለዛሬ ጡጡ የለች። በሉ በሉ ወሬውን ቀይሩት። የማታ ድምቀት እየመጣች ነው። ሰዎች ሌላ መጠጣት ታዙም እንዴ? አይ ይበቃል። ነገ ሰርግ ይማል። ደግሞ መጠጥ ሲበዛ ወደ ዝሙት መንገድ ይመራል። ዝሙት ደግሞ በቅዱስ መጽሐፉ ኃጢአት። ተው እንጂ አላውቅም ነበር። ኃጢአተኛ ነሽ ያልከኝ ነው? አዎ። ከዚህ ስራ መውጣት አለብሽ። ገላሽን አታርክሽ። እስኪ ማን ነው በቃ ኃጢአት የለበት? በነገራችን ላይ አንተ ልጅ አትመቸኝ። ዝም ብለህ መካሪ ነገር ነኝ ትላለህ። እውነት የሚናገርን ሰው ማንም ወዶ ታያቅ ይወደድም አይችልም። አንተ ግን ሁሌ ፊትህን አጨፍግጋ ይሰለች። አትጠጣ፣ አትደንስ፣ ሴት ይዘህ አትሄድ። እኔማ አንዳንዴ ሳስብ ራሱ ነገር እዩ ያለ አይመስለኝም። ከዚህ በላይ ከእንዳንቺ ትርካሽ ዋጋ እዚህ ማሳ ደህና ዘ በቃ ከኔ በኋላ አንተ ነበር የወጣው አይደለ? ሻውን እየሄዱ ይባላል። ዛሬ እኮ ከቀሩ ሰርጉ ተስተጓጎለ ማለት ነው አይደለ? አረ ወይኔ ምን ይሻላል ብናት። ቆይ እሺ ቤት ካላደር የታደር ይባላል? ይሄ እኮ በጣም ግራ የሚያጋባ ነገር ነው። ወይኔ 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 እኔም ብሎ ዊዲንግ ፕላነር እንደዛ ለፍቼ ለፍቼ ጉድሎን ነው ታሰረቻሉ በወንጭፍ ታሰረቻሉ በወንጭፍ። ምንድነው እንደዚህ አቻኩላችሁ ይጠራችሁኝ? አረ ክፍለ ከተማው ባንድ እየጠበቀን። አንተ አንተ ስለ ክፍለ ከተማው ባንድ ነው የምታስበው? እኛ ሙሽራው ቀርቶብን ግራ ተጋብተናል። አንተ ስለ ክፍለ ከተማ ምናምን ትለናለህ? ሙሽራው ጠፋ? ለምን ጠፋ? እስቲ ግን ያሳው ተረጋጋ ነገር ተረጋጋ ነገር። ቆይ ማታ አብራችሁ አይደል እንዴ ያመሻችሁት? ኩማታማ ባይሉ ፈረጅ ግጫሜ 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 በሚለው ዘፈን ስንቀውጠው ነበር። እሱ ነው ማስተዋል።
እኛም እንደ ጉር ተሳሳበ አረ ሰዎች እንግዶሉ ይፈጣም እዚህ ታሪማ ትንሽ እንጨውም እንዴ አንሰው ነግኮ ሰርገኛ ባይሆን ነገ በደንብ ከምሽሯ ከሰብል ጋር ተጨፍራ ማናት ሰው ረፍ ማለት እኔ ገና ብዙ ተወራለን በቃ ሙሽሮ ናፍቆት ነው ገና ታሪ ጊጫሜ ጊጫሜ ወይኔ አንተ ግን ምን አይነት ሰው ነህ እንዴት ነው ለዘሩ ባቤል ጥለው የምትሄደው እስቲ ንገረኝ ለምንድን እንዴ እሱ ጻ ልጅ ነው እንዴ ምንድን ነው ይንያል ትልቅ እኮ ነው ራሱን የሚያቅሰው አይደል ሰርገኛ አይደለ ጎትተህ ይዘው አጥቷታል ጆአና እና እኔን እየወቀስከኝ ነው እንዴ እኔ እኮ ሙዚቀኛ ነኝ ብዙ ሐሳብ አለብኝ እባክህ በዚህ እንዳለለ እና አንተ ደግሞ ባንድ ነጠላ ዜማ ስላሴ ቀበሩኛልክ ገና ቀብሬ ላይቭ ነው የሚሆነው አትጠራጠር አሁን እሱን ተው የግድ ዛሬ ፈልገን ማግኘት አለብን እንዴት እናገኘው ተዝምብል አንተ ዝምብል አንተ ደፍተራ ዝምብል እንዳልጠ በዚህ ዛሬ ጫጉላ ሆነ ምሮ በእናት ነበር ምን ወጋሉ አይዞ ለነገሩ ነገም ሌላ አሁን እንበሰው አልመሽም ማለት ምን ውጣን ይመሆኑ ከይቅርታ ጋር ለዘጋ ስለሆነ ሂሳብ ከፍለት ተጣ ደስ ይለኛል እንዴ ሻው ሻይ ክፍለ ይወጣ ናት ስብቶን ለሁሉም ነገር ቸኩለት ይችላል እጂ አንቺ አብሽን አትክፈች አንተ ግን ምን አይነት ባህሪ ነው ያለ ማታ ማታ መልአክ ጧት ሲነጋ ደግሞ ሰይጣን ያረጋል አፍሽን አትክፈች አልኩኮ እንዴ በጥፊ እንዳለው ልውልሽ አብርሃም አድርህ እንኳን ስትወጣት ስመኝ አረ ጭራሽ እንድስብሽም ማማረሽ ቆይ ምን የነሽ ብዬ ነው ምስምሽ ወይስ ሸርሙጣ መሆንሽን ረሳሽው ወይስ ምስቲ መሆና ማረሽ ቢያንስ ሰው ነኝ ናለበት መሳሙ ቀርቶብህ እንኳን ደናው አይብለህም ብትወጣ ዮንክ ጋግርታ ደሙ እንደዚህ ስትለኝ ይስማኛልሽ ለምን አባሽ ይስማሻል ስራሽ አይደል እንዴ ያው እኔና አንቺ እኮ ግንኙነት የሰራተኛና ያሰሪ ነው አይደል እንዴ ደሙ እከፍልሻለሁ ይከፈልበት ትሸጪኛለሽ ቢያንስ ሰው ነኝ እንደ ሰው ልታከብረኝ ይገባል ስለከፈልከኝ ብቻ እንደቃ እንድትተኝ አልፈልግ አይገርምሽ ከእቃም ለዞም የረከሰ ቃነሻ
ምክንያቱ ማታ በመጣ ድጋሚ ገዝቼሽ ልወስድሽ ነው። ተነፋ ካንተ ይባሰር ከሰው አሸኙትም ወይ? ኦሆ አሸኙትም ወይ? እናትስ በቃ ዝም በሉ እስኪ። በቃ ጸጥታ ነው መፈልገው። ምንም አይነቱ ብራም ጫጫት አልፈልግም። ዝምታ ነው መፈልገው። ምን ሆናችሁ ነው እንደዚህ ፊታችሁን ዝብዝፍ ያረጋችሁት? እንዴ ቆየው እንጂ ቀረው። ባይሆን ካሜራማኖቹ እንዳሾው ጋር ደርሶ ይሆናል። እኔ እንዴ ባክ የት ነው የምትነደው? እንዳሾው ጠፍቷል። ያለው ይጠፋው። እውነቱን ነው እንዳሾው ስልኩን አጥፍቶ ጠፍቷል። ማታ ካንተ ጋር ነው አይደል የነበረው? የት ነው ጥለው የሄድከው? እንዴኔ ጥዬው ይደራሉ እዛው ግሮሰሪ ነበራ። እኔ ከቃል ጋር ነበር ያመሸሁት። ሲሰኛ ሴት ስታገኝ ነው ጥለው የሄድከው? ባካችሁ የተገረዘበትን የደስደስ ብሎ ከአንዷ ጋር ለጥ ብሎ ነው የሚሆነው። በየፔንሲዮኑ ሄደን እንፈልገዋለን። አንተ ከንቱ ከንቱ ዝም በል ባክ። ሁሉን ሰው በቃ እንዳንተ ሲሰኛ ይመስላል አይደል? አረ ባንዶቹ ደውሉ፣ ባንዶቹ ደውሉ እኮ። ምን እንበላችሁ? በቃ ሰርጉላል ተወሰነ ጊዜ ተራዝሟል በላችሁ። ምንም ነገር እንዳትላቸው፣ ስልክ እንዳታነሳላት። አረ እኔ ጋርም ተደውሏል። እቲቲ እየደወለች ነው። በቃ ማንንም ሰው ስልክ እንዳያነሳ በቃ ሁለታችሁ። ሰዎቹ ምን መሆናቸው ነው? ቆዩ እኮ ቆይ ይመጣሉ አባ። እቺ አዳራሽ ሙሉ ሰው ሞልቶ እየተጠባበቀ እሺ አሁን እንደውላላችሁ። ሰብለ ደውልሽ እ የሆነ መስሊ እስከምንድር ባነግራ ቆንጆ ነው። እና አላንሰው? አይ አንሰው ነው። ተረጋግተው ራት። ሄሎ ሰብለ፣ ምንድነው በዛሬ ቀን ስልክ ይጠፋል እንዴ? እንደሻው እኮ ስልኩን አጥፍቶታል። ያው ሙሽራ አይደለ? ያው የሙሽራው ወጉ ነው፣ ለዛ ነው። የሆነስ እንደሆነ ለማንኛውም የት እየደረሳችሁ ነው? እንግዶች እኮ ቁጭ ብለዋል። እየመጣን ነው፣ እየመጣን ነው አይደል? እየመጣን አረ እየመጣን ነው፣ እየመጣን ነው። ቁጭ ብለው ተሰላችተዋል። ታዲያ የሆነ ሙዚቃ ነገር ክፈችላቸው፣ ክፈቱላቸው ሙዚቃ ወይ ዘፋኝ ልላክ እንዴ? ምንድን ነው የምትደነባበረው? አንዴ እስቲ እንዳሻውን አቅርብልኝ። ለምን? ምን ማለት ነው ለምን? እንዳሻውን ላናግረው እንዴ? ቆይ ሄሎ ሄሎ፣ እንዳሻው ዘሩባቤል ነኝ። እንዴ እናንተ ሰዎች እንዳሻው የለም እንዴ? ለምንድን ነው እሱም አታገናኙ? ይኸውልሽ አጠገብሽ ሰው ካለ ትንሽ ራቅ ብለሽ አናግሪ። ቆይ ምን እያልክ ነው? የተፈጠረ ነገር አለ? አሁን ብቻዬን የተፈጠረ ችግር አለ? ይኸውልሽ ምን መሰለሽ፣ እንዳሻውን ልናገኘው አልቻለም። ስልኩን አጥፍቶ የት እንደገባ አላወቅም። ምን? ዛሬ እኮ ሰርጋችን ነው። እንዴት በዛሬ ቀን እንደ አይነት ነገር ሊፈጠር ይችላል? እኛም እኮ ግራ ገብቶናል። ማታ ደግሞ እኮ አብረን ስንፍታታ ነበር የነበረው። ታዲያ ዛሬ እየጠፋ ምን አይመጣም እያልከኝ ነው? የት አባቱ ነው የጠፋ? አባቱ አሰሙ መሰለኝ። ሄሎ መልሱልኝ እስቲ። ሙሽራው አይመጣም ነው የምትለው? እንዴ ማን ያለው? አረ ይመጣል ጋሼ፣ አንገት እንኳን ቢቆረጥ እኮ ዋናው ጤና ነው። ስለምንድን ነው የምታወራው? እና ሙሽራው አይመጣም ነው የምትለው? አረ አይ እየመጣን ነው፣ እየመጣን ነው ጋሼ፣ እየመጣን ነው። ሄሎ ሄሎ ጋሼ፣ የሆነ ችግር ተፈጥሯል። መቼም በመካከላችን ሰይጣን ሳይገባ አልቀርም። ሙሽራው ጠፍቷል። ሰይጣኑ ራሱ ሙሽራው ነው። ክርስቶስ ገብቶ ጉድ ሰራኝ። የሎጋሽ ምን መሰሉት? ክርስቶስ እኮ 99ኙን ነገር ትቶ
አንዱን ነገር ፍለጋ ወጥቶ አግኝቶታል እኮ። ስለዚህ ትግስት ይኑረና እኛን ፈልገና አገኘዋለን። ሰዓቱ ደርሷል። እንግዶች እኮ እየጠበቋችሁ ነው። አሁኑኑ ፈልጋችኋለሁ። ኑ እዚህ ቤት። ይጋሽ የኛ ብቻችን መምጣታችን ምን ይጠቅመታል? አሁኑኑ ኑ አልኩ እኮ ምድረ ከርፋፋ። ዛሬ ነው ሙሽራ አይገኝምና እያንዳንድሽን አጋድምሻለሁ። ምን አሉ? አሁኑኑ እቤት ነው ብለዋል። ረሸኑን ከመሞት አንድንም አትጠራጠሩ። አትድንም። ስማማ ወቅ በትላልቅ ሰርጎች መሀከል ላይ ትናንሽ ሰርጎች ይፈጠራሉ የሚባሉ አባባል ከእውነት ነው? አልገባኝ። ከሴቶች ሚዜ ውስጥ ሚስት አገኘው። ተመልከት አስተያች ልጅ። አንተ ደነስ እንደ በዚህ ሰዓት እንኳን እንደ ያታርፍ ምን አይነት ሴተኛ ነህ? ባልሳሳት ሚዜዎች ናቸው አይደል? አዎ ልክ ነሽ። በነገራችን ላይ እኔ አንደኛ ሚዜ ነኝ። እሱ ያው አጃቢ ነገር ነው። You are so funny. ችግር የለም። እኔ የምለው ሚዜዎች እናንተ ብቻ ናችሁ? ሌሎችስ አሉ? ያው እኛ ቀድመን አንዳንድ ነገሮችን ጨራረስ ብለን ነው እንጂ አሉ። ምን አይነት ነገሮችን? እኔ እኮ ሚዜው መጥቶ ሙሽራው ሲቀር ምንድን ነው ብያለሁ። ያው ለሙሽራው ደህንነት ሲባል አንዳንድ ቦታዎችን ምናምን ቀድመን ለማየት ፈልገን ነው። እንዳይጠለፍ ነው። እኔ የምለው ቆይ ሙሽራው የት ሄዶ ነው? ቀረ እኮ እባክሽ። የት አባቱ እንደጠፋብን እንጃ። ትናንት እኮ ደህና እየቀረ ምና ደህና አይደለህም? አረ ደህና ነኝ በጣም። በነገራችን ላይ ሰብሊ ሚዜ መምረጥ ትችልበታለች። ተው እንጂ የእውነት ውበትሽ ይነዝራል። ያን ደት ወጡ ግን እነሱ እንዳለ ሙሽራው የት እንዳለ ልትነግሩኝ ትችላላችሁ? እኔ እንጃ ጋሽ። እንጃ መልስ የሆነ አይ በሰርጓ ቀን ልጄን እያስለቀሳት ነው ያከርፋፋ። የልጆት እንባማ እንዴት በከንቱ ማፈሱ አይቀር? ፈጣሪ እጁን ይሰጣል። አ እግሩ እያሟረጥክበት ነው ወይስ እያጽናናህ? ቀጣሪ ሌሎች ሚዜዎችስ እንዴ? አሉ፣ መኪና ውስጥ ናቸው። እንዲያውም ልጥራቸው። ወጭ ባለ እነሱ ምን ያደርጉልኛል? ባላ አይሆንም። ትሰሙኛላችሁ? ሙሽራውን ከየትም ብላችሁ ፈልጋችሁ ማምጣት አለባችሁ። ያለበለዚያ እኔ በላይነህ እዚሁ አጋድማችኋለሁ። አዎ አጋድማችኋለሁ። እሺ ሂዱት፣ ከዚህ ሂዱታ። ለማንኛውም ጋሽ አዳም ዊዲንግ ፕላን እቺ ወዳጅ። የእውነት መጀመሪያ ልክ እንዳየሽ ነው። እቺ ልጅ ምን አለ ሞዴል በሆነች ብዬ ያሰብኩኝ ነበር። ያን ያህል እንኳን ቆንጆ አይደለም። በጣም ቆንጆ እኮ ነሽ። ለዛውም ጓደኛዬ አንድ ትልቅ ክሊፕ መስራት ይፈልጋል። አስቼክስ ይባላል። እዛ ክሊፕ ላይ ሞዴል ሆነሽ እንድትሰሪ ይፈልጋል። መቼስ አስቼክስን ታውቂዋለሽ ብዬ አስባለሁ። አይ ያለ ዛሬ ስሙ ሰምቼ አላውቅም። ኦኬ ለማንኛውም ከሰርጉ በኋላ እንድንገናኝ ስልክ ብንቀያየር። ያስከው ጥቶችሽን ነው? ጥቶች በጣም ያማምራሉ። የኔ ናቸው። ወይኔ ወይኔ ወይኔ! ዘሩባት እንደ ህፃን ልጅ በጥፊ ጆሮ ግንዴን አቃጭልኝ። ዝም በል። አንተም እኮ በጣም ተንቀሸቀሽክ። መረጋጋት ነበረብን። እኔ እኮ ምን እንዳናደረኝ ታውቃለህ? በእሷ ፊት መምታቱ ደግሞ እኮ አመቻችቼ ጭቆን እኮ ጨርሻት ነበር።
አሁን ዋናው ነገር እንዳሻውን የት ነው የምናገኘው ነው። አንተ ደግሞ ሲዝበል ታቃላችሁ አባትየው ይገሉናል። ለራሳችን ይወስንል ይሄን ልጅ ፈልገን ማግኘት አለብን። በቃ ካሉን የፖሊስ ጣቢያና ምልክት ወይም ደግሞ ጸበልና ሆስፒታል እንፈልገው። ሆስፒታል ድጋሚ ምን ላረግ ይሄን አንድ እንደሆነ አስገርሰናል እንዴ? ሲበጣ ሰርገኛው አናስ ገባም ብሎ ሲጨፍር ቤተኛ አሻለው ወክ ካሻለው ጋር ተመሳሰየው ባጁ እኔ ፖለቲካ ዘብኖ በቃ ጦሱ ለኔ ተረፈ ማለት እኔ ይሁን ምንም ቢለለ መስኪን ነገ ሙሽራ ነኝ ሰርገኝ ነው ትምል ሰርገኛ ምን አምናል ምን አገባንኛ ሰርገኛ ምን አምን ትላለህ እንዴ እኛ ምን ፈልገው ገንዘብ ሰርግ ምን አምን ለቅሶ አይመለክ ገንዘብ የለም ገንዘብ ምን ይፈሰው እንዳትሳሳ ይሄ የሰርጉ ገንዘብ የሰርጉ አዎ የሰርጉ አረባክ ይሄ ስለዚህ የሰርጉ ነው ሳጅብር ተግባባን እንዴ? ወዴት ወዴት? ዛሬ ማ ከኔ ጋር የትም መሄድ አይቻልም። ማ ታዲያ ቀ ተረጋጋ መጣው መሰረጃ ቤት ነው። አቡስ ስሚ አንቺ ትላንትና ከሰውየው ጋር ወጣሽበት አልወረድሽም? አሁንማ እኮ እቃውን ያንታረኮ እና እሽንና አንቺ ከኔ ጋር እንደዚህ ተሳፈጫለሽ? ስሚ ያንቺ እቃ ማለት የኔ የኔ እቃ ማለት ያንቺ አይደል እንዴ? ተረጋጋው። ስለማንኛውም አሁን የጠራውቅ አንድ የሚነደፍ ሰው አለ። ለዛ ነው ደውዬ የጠራውቅ። እንዴት ነው ሳቢ ዘጭ ነው? 50 ሺህ ብር ከጎንሽ ያለው ነው? አይደለም ከፊት ለፊታችን የነበረው። ባይሆን ከተነደፈ በኋላ እዳይን ከሱ ላይ ከፍላለሁ። ምርጥ ያራድዬ ልጅ ነይ ጊቢ ሰዓት እኮ ነሽ። ባንተ ወጥቼ እኮ ነው። አንቺ አሁን በደንብ አርገሽ አስቀምቀሚያችሁ። ኧረ አሳስብም እንዴ ቀላል እንቀመቀማ። እኛ በር ላይ ደቀው ብለን እንጠብቃችሁ። በቃ እንዳታረፍ አፍጥኝ። እሺ በቃ። ወይ ቦዝ ድርሻሽን በአካውንትሽ አስቀምጬልሻለሁ። ሊና የምንደፍ ጋር ለዛሬ ማታችሁ ይልኝ። አያሳስብም፣ ደውላለሁ። ቻው።
በመጨረሻም ርካሻ ሴት ሰራችለት። ርካሻ ሴት ምን ነበር? ሙሽራ አጠፍቶብናል። የምን ሙሽራ? ዛሬ የሚያገባው ጓደኛሽ ተጠፋብን። ከተፋ ምን ያህል ጊዜ ነው ታል? አረ ትላንት አብረን ስንቀመቅም ነበር። ምን? ትናንትና ግሮሰሪ ውስጥ ሰብሰብ ብለን እየተጫወትን ነበር። ከዛ ወዴት እንደጠፋብን አላወቅንም። በጣም ተጨንቀናል። ይገኝበታል ብላችሁ የምታስቡበት ቦታ ባጠቃላይ ፈልጋችኋል? አዎ ሁሉም ቦታ ነው የፈለግነው። ግራ ቢገባና ቢጨንቀን እኮ ነው ወደዚህ መጣን። ጭራሽ ብለብሎ የሙሽራው አባት ሆን ብለን ሙሽሮንኛ የደበቅ ነው ይመስል ይሄው ግሮሯችን ላይ ወለዱት ብለው እዚህ ላይ ቆሞብናል። እሺ ለማንኛውም ስለጠፋው ሰው መረጃ አስጡን። ሰብለ ሰብለ ደወለች። ምሽሮ አደወለች። እንካን ነግራት አስታውራታ። እንካ አንተ አውራት አለቀ። እኔም አምናፋለሁ። እኔም ብሎ ዊዲንግ ፕላነር ምን አፈልኝ እንካውራት። አንተ ብታውራት አይሻል? ሄሎ ሰብለ። እኔ አልቻልኩም። እስካሁን አላገኛችሁትም? ከቤት አሁን ወጥቻለሁ። አብሬያችሁ ልፈልገው። እንዴ ሰብለ ምን እያረክሽ ነው? ቤት ሆኜ የአባዬን አይን ማየት አልቻልኩም። እንዳሻው አንገቴን አስደፋኝ እኮ። ይኸውልሽ እኛ ከየትም ብለን ፈልገን ይዘን እንመጣለን። በቃ ቤት ሁኑ እናንተ። እሺ አትጨነቂ። ምን ከዚህ ሰዓት በኋላ ምን ተስፋ አለው? ምን ተአምር ሊፈጠር ነው? ቆይ እናንተ የት ናችሁ? አሁን እኛ ምንድነው የወረዳው ጣቢያ ውስጥ ነው ያለነው። መጣው እ ነው አይደለም እኛ መጣን። እኛ እንዳትመጪ መጣን። እኛ መጣው አለች። ሰላም ማን ልበል? ሶስና ነኝ። ሶስና ነኝ። የሂሳብ ለሚዜ እንደውም ቀደም ስልከኝ ተቀበልከኝ። ሶስና የኔ ወይ ሶሲ እንዴት ነሽ? ለኔ ቆንጆ እንዴት እንደናፈክሽኝ እኮ በዚህ ቻጭር ሰዓት ውስጥ። ባካት ማዘዝ ተንጂ ተንጂ ሶስና የኔ ባለ ቆንጆ ጥት። ጀጀለ ሰብለና አንተ ካናት እኛ ጋር የለችም። አው አሁን አወቀ ጋር ደውላ ነበርኩ ወደዚህ የመጣው ነው ብላለች። እናንተ የት ናችሁ? እኛ እዚ የሰፈሩ ፖሊስ ጣቢያን ያለ ነው። ታዲያ አንቺ ሰዓት ነጭ ደሞኮ በጣም ምናፈክሽ። ይዝጋሽ። ዘጋችሁ ዘጋባታ። ይዝጋሽ። እንዳሻው ይሄ ነው ሙሽራው። ሙሽራው ተገኝቷል። ይሄ ሌባ ነው። የተሰጣ ልብሴን ሰርቆ ሊሄድ ሲል እጅ ከፍንጅ ይዞ ነው። አንተ ሰርቃን እንዴ? አይደለም ማታ ደብድቦ ወርቃኔን ጥሎኝ
ملبسو نغر ساطان يتسطا لبس يمطاوتم يقرتا لمطيق انا ود سرق بروجرام يلميد انا كسسات مسرچي يقرتا تادرجيلاتالش انات مشرانو ياو ان انت انا يتشالون قلبت هنيت انصار انقدي يقرتا تادرجيلاتالو حبيبتي بقى انا مسكناله بوالا كسرقو بوالا وراش يالو شي بتام نو ما مسكنو بتام بقى يقرتا حسبلي شكر قد ما ينو تمسكي دكمني كو دكمني هذا كماجو معنا مشرو لما تتقاقفوا ما تدرسبت الله اهون انجلوش يطبقون نو انيد كرتا غاشي مول لبس البسكم نا اني بلا اين طلوش نطلل فلك اني كانت مولو لبس من عندي يا لبن فكره عندي ني مياغب با با اندبت با من عينت رومانتيك اندبت نو با جن اني اند ويدنج بلانر نتي اهو بفتنت انت هيك قميص لسستو صوفن انت لسستو اندي انيس بانت سستت نو يلو نغري متو تو غير لتي تكبا تكبا انت دبو ايه كبله كتمو بعد كوتشو يطبقي نو اسون دمو سقرس غنا وساي كونت كونسرت علي كباو نو كباو لكباو يا هو يا هو شبويو شبويو رانا يا هو يا هو يا شبويو رانا شبويو شبويو رانا يا هو يا هو يا شبويو شبويو رانا يا هو يا مربالك أنا سنة تولكم عارف